በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍልሰታ ለማርያም። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 የፍልሰታ ለማርያም ታሪክና ትርጉም ባጭሩ። ፍልሰታ የስም ትርጓሜ። ፍልሰት የሚለው ቃል ነው ፍልሰታ የሆነው። ፍልሰት ፈለሰ ተሰደደ፣ ከቦታ ቦታ ተዘዋወረ ከሚለው የግዕዝ ግስ የወጣ ስም ወይንም ባዕድ ዘር ይባላል። ፍልሰት ማለት መሰደድ፣ ከቦታ ቦታ መዘዋወር ወይንም ዝውውር ማለት ነው። ፍልሰታ የመጨረሻዋ ት ፊደል ወደ ታ ወደ ራብዕ ፊደል መቀየሯ የባለቤትነት ዝርዝርን ወይንም ባለቤትነትን ለማመልከት ሲባል ነው። ማለትም ከቦታ ቦታ የተዘዋወረውን ወይንም የተሰደደውን ለመጠቆም ነው። በመሆኑም ፍልሰታ የሚለው ቃል ብቻውን ሊጠቀስ አይችልም። ፍልሰታ ብለን ወደፊት የሚከተል ቃል ሁልጊዜም መኖር አለበት። አንድ ፊደልና ወይንም ለ የተባለው ሆሄ እና አንድ ስም መኖር አለበት በዚህ ርዕሳችን ላይ ማርያም የሚለው ቃል። ስለዚህ ፍልሰታ ለማርያም ወይንም ፍልሰታ ለማርያም ድንግል፣ ፍልሰታ ለማርያም ወላዲታ አምላክ ሊባልም ይችላል። የማርያም ከቦታ ቦታ መዘዋወር ማለት ነው። የእመቤታችን ቅዱስ ሥጋ መጀመሪያ ማለትም ከዚህ ዓለም በሞተ ሥጋ ከተለየች ጊዜ ጀምሮ ቅዱስ ሥጋዋ ካረፈበት ወይንም ከነበረበት ቦታ በሐዋርያት ጸሎት ምክንያት ወደ ሌላ ቦታ መሄዱን ለመናገር ነው። የበዓሉ ዋና ዋና ክፍሎች ቅድስና የባህሪው የሆነ ልዑል እግዚአብሔር፣ ቅድስተ ቅዱሳን ድንግል ማርያም፣ ቅዱሳን ሐዋርያትና እውነተኛ ጸሎት የሚሉት ናቸው። ቅድስተ ቅዱሳን ድንግል ማርያም የታሪኩ ዋነኛ ምክንያት ናት። ልዑል እግዚአብሔር የታሪኩ መፍትሄ ነው። ቅዱሳን ሐዋርያት በጸሎት መሳሪያነት ታሪኩን የሰሩ ናቸው። ጸሎት መሳሪያ ነው። መልእክት፣ እግዚአብሔር ትእዛዙን ጠብቀው ፈቃዱን አሟልተው በትክክል ከጠየቁት የጠየቁትን የሚሰጥ ለጋስና ቸር አምላክ ነው። ጸሎት በፍጡርና በፈጣሪ መካከል የመግባቢያ ቋንቋ ነው ወይንም መሳሪያ ነው። በጸሎት የማይገኝ ነገር የለም። መድኃኒታችን ኢየሱስ ክርስቶስም ለምኑ ይሰጣችኋል፣ መዝጊያውን አንኳኩ ይከፈትላችኋል በማለት ለተከታዮቹ በፍጹም እምነት ትክክለኛውን ልመና ከለመኑ መልስ እንደሚሰጣቸው ቃል ገብቷል። በመጽሐፍ ቅዱስ ውስጥም ብዙ ሰዎች ወይም ቅዱሳን በጸሎት አማካኝነት የሚፈልጉትን አግኝተዋል። ከኃጢአት ነጽተዋል፣ ከሕመማቸው ተፈውሰዋል፣ ከሙታን ተነስተዋል። በአጠቃላይ በጸሎት መሳሪያነት ታላላቅ ድንቅና ተአምራት ተሰርተዋል። በእምነትና በንጹህ ልብ የሚጸለይ ጸሎት ተራራ እንኳን ማንቀሳቀስ እንደሚችል መጽሐፍ ቅዱስ ይናገራል። ቅዱሳን ሐዋርያት የጾሙት ሁለት ሱባኤን ነው። ሁለት ሱባኤ የሚባለውም 7 ቀናት 14 ቀናት ናቸው። ስለዚህ ቅዱሳን ሐዋርያት ጾማቸውን ነሐሴ 1 ቀን ጀመሩ፣ ነሐሴ 14 ቀን ጨረሱ። ወዲያውኑ ጥያቄያቸው ተመልሶላቸው የሚፈልጉትን
የእመቤታችንን ቅዱስ ሥጋ አገኙ። ወዲያውኑ በ14 በጌቴሰማኒ ቀበሯት። በሦስተኛው ቀን ነሐሴ 16 ቀን እንደ ልጇና እንደ አምላኳ ተነስታ አረገች። ስለዚህ ፍልሰታ ለማርያም ወይም የማርያም ከቦታ ቦታ መዘዋወር፣ ትንሣኤሃ ለማርያም የማርያም ትንሣኤ፣ ርገታ ለማርያም የማርያም ርገት ወይም ማረግ ወይንም ወደ ላይ መውጣት የሚባሉትን ሦስት የመታሰቢያ በዓላት እናስባለን ማለት ነው። በመሆኑም የጸሎትን ታላቅ ኃይልና የእግዚአብሔርን ጸሎት ሰሚነት የምንገነዘብበት ጊዜ ነው። እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና በ5486 ቅድመ ክርስቶስ ተወለደች። በ64 ዓመቷ ጥር 21 ቀን በ50 ዓመተ ምህረት አረፈች። እስከ ነሐሴ 14 ቀን 50 ዓመተ ምህረት ድረስ ቅዱስ ሥጋዋ ከሐዋርያት ተሰውሮ በመልአኩ አማካኝነት ወደ ብሔረ ሕያዋን ተወስዶ እስከ ነሐሴ 14 ቀን በዚያ ከቆየ በኋላ በቅዱሳን ሐዋርያት ጸሎት በቅዱስ እግዚአብሔር ፈቃድ ነሐሴ 14 ቀን 50 ዓመተ ምህረት ለሐዋርያት ተሰጠ። ቅዱሳን ሐዋርያት ወዲያውኑ ነሐሴ 14 ቀን በጌቴሰማኒ በመቃብር አሳረፏት። በሦስተኛው ቀን ነሐሴ 16 ቀን ማለት ነው ተነስታ ወዲያውኑ አረገች። ወስብሐት ለእግዚአብሔር። የታሪክና የሊቃውንት መጻሕፍትን ይመልከቱ።